كسبورت بوهالا من لمجب እንግዲህ የአብዛኛው ስፖርተኛ ችግር ከስፖርት በኋላ ምን ለመገብ የሚለው ጥያቄ ነው። ደግሞም እንግዲህ ወደርንም ጠላንም ከስፖርት ቤት ልፋታችን እኩል የምንመገበው ምግብ ለጡንቻ ግንባታም በሉት ለስም ማቃጠል እጅግ በጣም ጠቀሜታ አለው። በመሆኑም በስፖርት ቤት ልፋታችን ላይ ውሃ እንዳንቸልስ ጥንቃቄ ማድረግ ይገባናል ማለት ነው። ለዚህም እንግዲህ እነዚህ 3 ደረጃዎች ማሟላት ግድ ይለናል። አንደኛ አላማችንን መለየት ያስፈልጋል። ሁለተኛ ምግቦችን መምረጥ ወይም መለየት ያስፈልጋል። ሶስተኛ እንግዲህ ያንን መሰረት አድርገን ደግሞ ፕሮግራሞችን ማዘጋጀት ያስፈልጋል። ስለዚህ እንደየቀደም ተከተላቸው ይሄንን ሊረዳችሁ የሚችል 3 ደረጃዎችን የማሳያችሁ ይሆናል ማለት ነው። እንግዲህ ከስፖርት አመጋገብ ጋር በተያያዘ ትልቁ ችግራችን የመጀመሪያው አላማችንን አለማወቅ ነው። እንግዲህ አላማችንን እንደ አቅማችን በዙሪያችን ያሉ ምግቦችን በእቅድ ውስጥ በማስገባት መጠቀም ወይም ማዘጋጀት ግድ ይለናል። ለዚህ ደግሞ እንዳልኳችሁ አላማችንን መለየት ያስፈልጋል። ያለበዛ ከየት እንደተነሳ ወዴት እንደምንሄድ ምን እንደምንፈልግ አናውቅም ማለት ነው። ስለዚህ መወፈርን የምትፈልገው መክሳትን የምትፈልገው ወይስ ጡንቻ መገንባት ስብን ማቃጠል ወይስ ሁለቱንም ነው የምትፈልገው? ስለዚህ ይሄንን መለየት ግድ ይላል። ምክንያቱም ሁለተኛና ሶስተኛ ደረጃን ለመምረጥና ለማስተካከል ይሄንን ማወቅ ግድ ይላል። ምክንያቱም ተመሳሳይ ስራ እየሰራን አንደኛው ልጅ ሊወፍር ይችላል አንደኛው ልጅ ሊከሳ ይችላል ምናልባት አለማቸው ተቃራኒ ሆኖ ሊሆን ይችላል። ስለዚህ በዘፈቀደ ዝም ብለን ጂም ውስጥ ገብተን መስራት ብቻ አይደለም አላማችንን እንዲያሳካ የሚያረጋ በትክክል ስቴት የተደረገ ልንደርስበት የምንፈልገውን ጎል የለየ አላማ ማስቀመጥ ያስፈልጋቸዋል ማለት ነው። እንግዲህ በሁለተኛ አላማችንን ከመረጥን በኋላ ምግቦችን ማዘጋጀት ወይም ደግሞ መምረጥ ያስፈልጋል። ይህንን ለማድረግ እጅግ ቀላሉ ነገር በመጀመሪያ ከአላማችን ጋር ሊሄዱ የሚችሉ ምግቦችን ማዘጋጀት ነው። ይህንን ለማድረግ ደግሞ በቅድሚያ አሁን የምነግራችሁን ነገር ማወቅ ግድ ይላችኋል። ለምሳሌ ጡንቻ መጨመርና ክብደት መጨመር የሚፈልግ ሰው ሙሉ ትኩረቱን ማድረግ ያለበት ስፔሻሊ ኮምፕሌክስ ካርቦሃይድሬቶችን አብዝቶ መመገብ ላይ መሆን ይገባዋል። ብዙ ሰዎች እዚህ ጋር የተሳሳተ አመለካከት ይኖራቸዋል። ለምሳሌ ክብደት መጨመር የሚፈልጉ ጡንቻ መጨመር የሚፈልጉ ሰዎች ፕሮቲንን ስላበዙ ብቻ ጡንቻቸው የሚያድግና የሚቀየሩ የሚመስላቸው ሰዎች እጅግ በጣም ብዙ ናቸው። ለዚህ እንግዲህ ማፍረሻ ብዙ መፈላሰፍና መመራመር ያስፈልግም። የማይክ ሜንትዘርን መመሪያና አካሄድ መመልከት ብቻውን በቂ ነው። በዚህ ዙሪያ ላይ ብዙ ሰዎች ብዙ ስላሉበት አልፍ ያለደ ነገር ግን ክብደት መጨመር የሚፈልግ ሰው ጡንቻውን ከፍ ማድረግ የሚፈልግ ሰው ኮምፕሌክስ ካርቦሃይድሬቶችን አብዝቶ መመገብ እንዳለበት ሊያውቅ ይገባል ማለት ነው። ይሄ ለምንድነው ካልን ኮምፕሌክስ ካርቦሃይድሬቶች ጉልበትን ይሰጣሉ፣ ከፍተኛ ካሎሪን ለሰውነታችን ይሰጣሉ፣ ከዚህ በተጨማሪ ያልተቋረጠ ኃይል እንዲያገኙ ያደርጋሉ። ምክንያቱም ኮምፕሌክስ ካርቦሃይድሬቶች በአንድ ጊዜ አፋችን ውስጥ እንደገቡ የሚፈጩ አይደለም። ልክ ለምሳሌ እንደ ሩዝ እንደ ዳቦ እንደ ፓስታ በአንድ ጊዜ ፍጭት ብለው ኢነርጂ ሰጥተውን የሚጠፉ አይደሉም። ቀስ ይያሉ በቀን ውስጥ ባለው ጊዜ ለጡንቻችን ተገቢ የሆነ ኃይልን ያልተቋረጠ ኃይልን እንዲያገኙ የሚያደርጉ በመሆኑ ሜንቴን በማድረግ ወይም ደግሞ ጡንቻን በተገቢ መጠን እንዲገነባልን ያደርጋል ማለት ነው። በሁለተኛ ደረጃ ተገቢ መጠን ያለው ፕሮቲን መመገብ አለባችሁ። ይሄ ማለት በሰውነታችሁ ክብደት ተለክቶ የሚመጣ መጠን ያለው ፕሮቲን በሰውነታችን ውስጥ ሊኖር ግድ ይላል ጡንቻን መገንባት የምንፈልግ ከሆነ። ምክንያቱም the building blocks of muscle is protein and the protein የፕሮቲኖቹ ደግሞ አሚኖ አሲዶች ናቸው። ለማንኛውም ጡንቻችንን ልንገነባ ከምንችልባቸው ዋና መሳሪያዎች መካከል ፕሮቲን ሶ ምንም እንኳን ያልተቋረጠ ኢነርጂ ያልተቋረጠ ጉልበት ከፍተኛ ካሎሪ ቢኖርህ ተገቢ መጠን ያለው ፕሮቲን በሰውነት ውስጥ ከሌለ ግን ምንም ትርጉም የለውም። ይሄን ልታውቅ ይገባል። በመጨረሻ እንግዲህ መጠነኛ ስብ ወይም ደግሞ ቅባትንም መጠቀም ያስፈልጋል። ለምን ካላችሁ ሰውነታችን ፕሮቲንን እንዲሰራ መስልን ዴቨሎፕ እንዲያደርግ ጥሩ የሆነ የቴስቶስትሮን መጠን ሊኖረን ይገባል። ስለዚህ ቴስቶስትሮናችን ደግሞ ከሚሰራባቸው ዋነኛ ንጥረ ነገሮች መካከል ስብ ነው፣ ፋት ነው። ስለዚህ በቂ ሆነ ከጥሩ ሶርስ የሚገኝ ቅባት በሰውነታችሁ ውስጥ ሊኖር ግድ ይላል ማለት ነው። ሁለተኛው ስብን ማጥፋት የሚፈልጉ ወይም ስብን ለማጥፋት አላማ ያላቸው ሰዎች ትኩረት ማድረግ ያለባቸው ነጥቦች ነው።
እንግዲህ ከነዚህ ውስጥ سنመለከት ከፍተኛ ፕሮቲኖችን መመገብ ይኖርባችኋል። ለምን ነው ከፍተኛ ፕሮቲኖችን መመገብ ያለባችሁ ካላችሁ የመጀመሪያው ሃይ ተርሚክ ኢፌክት ስላላቸው ነው። ሃይ ተርሚክ ኢፌክት ማለት ምን ማለት ነው? ለምሳሌ ፕሮቲኖች ከሌሎች የምግብ አይነቶች በላቀ ሁኔታ ብቻቸውን ለመፈጨት ብቻ ከፍተኛ የሆነ ጉልበት ወይም ኢነርጂ ይፈልጋሉ። ስለዚህ ፒውር የሆነ ፕሮቲን የሚጠቀም ሰው የመጥገብ አይነት ስሜት እንዳይሰማ ያደርጋል። እንዲሁም ለምሳሌ ይሄን ማስተዋል ትችላላችሁ። የሆነ ስጋ የበዛበት ቀን ወይም ጥሬ ስጋ ለምሳሌ ልብላ ብላችሁ ቀይ ስጋ ብትመገቡ እየበላችሁት ሊርባችሁ ይችላል። እየበላችሁት ይሄ ማለት ምን ማለት ነው? እነዛን ፕሮቲኖች ለመፍጨት ሰውነታችን ከፍተኛ የሆነ ኢነርጂን ይጠቀማል። ይሄንን ነው ተርሚክ ኢፌክት የምንለው። ስለዚህ ሰዎች ፕሮቲንን በመመገባቸው ምክንያት ያንን ለማቃጠል በሚወጣው ኢነርጂ ስባቸውን እንዲቀንሱ እንዲሁም ደግሞ የሚጠቀሙት የካሎሪ መጠን እንዲቀንሱ ያስችላቸዋል ማለት ነው። ስለዚህ ይሄ አንደኛው ነው። ሁለተኛው ጡንቻን ለመጨመር ነው። አንድ ሰው እንግዲህ ጡንቻው እየጨመረ መጣ ማለት ምን ማለት ነው? በሰውነት ውስጥ ያሉትን አላስፈላጊ ኢነርጂዎች ያ ጡንቻ እንዲጠቀም ያደርጋል። ስለዚህ ብዙ የሚጠቀም ጡንቻ ካለህ ደግሞ ስብህም እየቀለጠ እንዲሄድ ያደርጋል ማለት ነው። በሁለተኛ ደረጃ መጠነኛ የሆነ ኮምፕሌክስ ካርቦሃይድሬቶች እንዲመገቡ ይመከራል። ይሄ ማለት ከፍተኛ ካርቦሃይድሬት መመገብ አለባቸው ማለት አይደለም። ልክ ጡንቻ መገንባት የሚፈልጉ ሰዎች ከፍተኛ ካርብ እንደሚመገቡ እነዚህም ከፍተኛ ካርቦሃይድሬት ቢመገቡ ከፍተኛ ኢነርጂ ለሰውነታቸው ስለሚሰጥ ምን ሊያመጣ ይችላል? አሁንም የስብ ዴቨሎፕመንት ወይም ደግሞ ስብ እየጨመረ እንዲመጣ ሊያረግ ይችላል። ነገር ግን ኮምፕሌክስ ካርቦሃይድሬትን የሚጠቀሙት ለምንድነው? በዋናነት ኢነርጂ የተወሰነ ለማግኘት አንደኛ፣ ሁለተኛ ደግሞ አፒታይታቸውን ለመዝጋት ነው። በተለይ ኮምፕሌክስ ካርቦሃይድሬቶች ሰውነታችን ውስጥ ቶሎ ስለማይፈጩ ወፍራም ሰዎች ደግሞ ወይም ስብ የበዛባቸው ሰዎች ደግሞ በኖርማልም ያላቸው የሜታቦሊክ ሬት ዝቅተኛ በመሆኑ ቀስ እያለ ስለሚፈጭ የረሃብ ስሜት ቶሎ እንዳይሰማቸው ያደርጋል ማለት ነው። በመጨረሻ እጅግ በጣም አነስተኛ የሆነ ፋትን ወይም ቅባትን መመገብ አለባቸው። ይሄ ደግሞ ጤነኛ የሆነ ብቻ። ምን ማለት ነው ጤነኛ የሆነ ብቻ ካለ ለምሳሌ የአትክልት ዘይትን ቢጠቀሙ ስብ ነው ፋት ነው ግን ጤነኛ አይደለም። ስለዚህ ሞር ኮሌስትሮል እንዲመረትባቸው ያደርጋል ማለት ነው። ስለዚህ ከዚህ ይልቅ ምን ቢጠቀሙ ይመከራል? ለምሳሌ እንደ አቮካዶ አይነት በኋላ መጣባቸው የዩራይ ዘይት አይነት ያሉ ጤነኛ የሆኑ ቅባቶችን መጠቀም የተሻለ ነው ማለት ነው። ተግባብተናል? እንግዲህ እነዚህ ነገሮች ካሟላንና አሁን ከአላማችን ጋር የትኛውን ምግብ አብዝተን መመገብ እንዳለብን የትኛው የምግብ ፖርሽን ላይ ወይም ማክሮ ኒውትሪየንት ላይ ትኩረት ማድረግ እንዳለብን ካወቀን ከዚህ በኋላ የምናደርገው ነገር ምንድነው? ዝርዝር ማውጣት። ለምሳሌ ካለን አሁን ምን መገባቸው ምግቦች ለምሳሌ በዙሪያዬ ላገኝ የምችለው የፕሮቲን ሶርስ ምንድነው? ለምሳሌ ስጋ፣ አሳ፣ ወተት፣ እንቁላል፣ ሽምብራ፣ ባቄላ፣ አተር፣ ለውዝ፣ ምስር፣ ድፍን ምስር፣ አተርክክ፣ ብሮኮሊ እንደዚህ መሳሰሉት ፕሮቲን ላገኝባቸው የምችላቸው ምግቦች መዘርዘር ይኖርብኛል። ከዛ ደግሞ ኮምፕሌክስ ካርቦሃይድሬት ማገኝባቸው ለምሳሌ እንደ ኦትስ፣ ስኳር ድንች፣ ገብስ፣ በሶ፣ ቀይ ጤፍ፣ ኖርማሊ እንጀራ እነዚህ ኮምፕሌክስ የሆኑ ካርቦሃይድሬቶች ናቸው። እንደ ሸንኮራ፣ ተጓባና፣ ዘንጋዳ፣ ማሽላ እነዚህ መሳሰሉ ኮምፕሌክስ ካርቦሃይድሬቶች ናቸው። ስለዚህ እነዚህን ደግሞ ሊስት አውት ማድረግ። ከዛ ደግሞ ጤነኛ የሚባሉ ስብ ይዘት ያላቸው ምግቦች የትኞቹ ናቸው? ለምሳሌ እንደ አቮካዶ፣ የወይራ ዘይት፣ አሳ፣ ሰሊጥ፣ የለውዝ ቅቤ እነዚህ መሳሰሉትን ደግሞ በአንድ ጎን መዘርዘር። ከዛ ደግሞ ከነዚህ ውጪ ማዕድናት ሊሰጡን የሚችሉ ወይም ደግሞ ስብን ለማቅለጥ ሊረዱን የሚችሉ ለምሳሌ እንደ ካሮት ቫይታሚኖችን ከመስጠት አንጻር፣ ቀይ ስር፣ ጎመን፣ ፍራፍሬዎች ለምሳሌ እንደ አፕል፣ እንደ ሙዝ አይነቶች፣ ስትሮበሪ አይነቶች፣ ግሬፕስ አይነቶች፣ ቲማቲም፣ ዝንጅብል፣ ሞሪንጋ፣ አረንጓዴ ሻይ። አያችሁ አሁን ምን አደረግን ማለት ነው? በእያንዳንዱ ዘርፍ ሊስት አውት አደረግን፣ የፕሮቲንን፣ የካርቦሃይድሬትን፣ የፋትን፣ የማዕድናት። ስለዚህ አሁን ይሄን ከዘረዘርን ቀጣዩ ምንድነው? እነዚህን ምግቦች ተጠቅመን ፕሮግራም ማውጣት ያስፈልጋል። ፕሮግራም ማውጣት ምን ትርጉም አለው? በቃ እነዚህን ሊስት ካወቅኩ እነዚህን እየተመገብኩ ብቀጥልስ? ትችላለህ። ግን በሳምንት ውስጥ ምን ያህል ፕሮቲን እንደተመገብክ፣ በቀን ውስጥ ምን ያህል ፕሮቲን እንደተመገብክ፣ ምን ያህል ካርቦሃይድሬት እንደተመገብክ፣ ምን ያህል ካሎሪ እንደተጠቀምክ ለማወቅ ግዴታ ፕሮግራም ማውጣት አለ።
ያለፈው ሳምንት ያመጋገብ ሁኔታ እንዴት ነበር? በለ ምንድነው ጋር? አይ የዛ ጊዜ ትንሽ ኮንዲሽኑ ምርጥ ነበር። ብዙ ነገሮችን ያው ወሰድ ወሰድ አርግ ያለው ልነው ልትለኝ ይችላል። ቀጥታ ይሄ ነው ብለህ ልትነግረኛል። ተግባብተናል አይደል? ስለዚህ ፕሮግራም ግዴታ ያስፈልጋቸዋል። መጀመሪያ የምታስተውሉት ነገር ምንድነው? በቀን ምን ያህል ካሎሪ ያስፈልገኛል ለሰውነት? ይሄንን ማወቅ ያስፈልጋል። ክብደት ለመጨመር ወይ ጡንቻ ለመጨመር ለመቀነስ ማለት ከዛ ለመቀነስ ከሆነ ከዛ ካሎሪ በታች ለመጨመር ከሆነ ደግሞ በዛ ካሎሪ ልክ ከፍ አድርገን መመገብ ነው። እንግዲህ እዚህ ጋር ደግሞ ሁለተኛው ነጥብ ምንድነው? በቀን ስንት ጊዜ መመገብ አለብኝ? ለምሳሌ አንዳንድ ሰዎች ጡንቻ ማዳበር ይፈልጉና ነገር ግን ጧት ቁርስ፣ ምሳና እራት ብቻ ይበላሉ። በእንደዚህ አይነት ሁኔታ ልፋቱ ነው የሚበልጥባት። አንዳንድ ሰዎች ደግሞ ስም ማቅለጥ እየፈለጉ በቀን አንዴ ብቻ በመብላት ይመስላቸዋል። ያ ደግሞ ብዙ ኒውትረንቶችን እንዳያገኙ ያደርጋቸዋል። ሶ ይህንን መለየት ያስፈልጋል። ስለዚህ ለምሳሌ ጡንቻ መገንባት የሚፈልግ ሰው በቀን 6 አነሰ ቢባል 5 ጊዜ ከዛም በላይ መመገብ መቻል አለበት። ይሄ ሲባል ተጨማሪ ምግቦች ከየት ይመጣሉ ምናምን ልንል እንችላለን። ያንን አይደለም፣ ምሳ ላይ የምትበላውን ምግብ ሁለት ቦታ ከፍለህ እንደመመገብ፣ እራት ላይ የምትበላውን ምግብ ሁለት ቦታ ከፍለህ እንደመመገብ ማለት ገብቷችኋል። ሰውነታችን የሚፈልገው በአንድ ጊዜ ሆዳችን እስኪቆነዘር ወይም እስኪወጠር ድረስ መብላትን ሳይሆን በተገቢ መጠን እየተቆጠበ የሚሰጠው ኢነርጂ የበለጠ ኢፌክቲቭ እንዲሆን ያደርገዋል ማለት ነው። ስለዚህ ይሄንን ከግንዛቤ ማስገባት ያስፈልጋል። ሌላ በየትኛው ሰዓት የትኛውን መመገብ አለብኝ የሚለውንም መለየት ያስፈልጋል። ለምሳሌ ጡንቻ መገንባት የሚፈልጉ ሰዎች ከመኝታ በፊት እርጎ ቢጠቀሙ ወይም ደግሞ ስኳር ድንች ቢጠቀሙ 30 ደቂቃ ሲቀረው ምን ያደርግላቸዋል ማለት ነው? በተሻለ ያልተቋረጠ ኤነርጂ ለሰውነታቸው ሊሰጥ ይችላል። እንደ እርጎ አይነቶቹ ደግሞ ኬዚን ሊሰጥ ይችላል። ተግባባን አይደለ? ስም ማቅለጥ የሚፈልጉ ሰዎች ካሉ ደግሞ ሊተኙ 30 ደቂቃ ሲቀራቸው የዝንጅብል ሻይ ሊሆን ይችላል፣ አረንጓዴ ሻይ ሊሆን ይችላል፣ ሞሪንጋ ሊሆን ይችላል። እነዚህን ቢጠቀሙ በተሻለ ስብን የማቅለጥ ሂደታቸውን ሊያፈጥኑ ይችላሉ ማለት ነው። ተግባብተናል። ስለዚህ እነዚህን ነገሮች በማከናወን ነው ለጂም ለውጣችሁ ዝግጁ መሆን የምትችል። እነዚህን ካደረጋችሁ ለውጣችሁ የሚዘገይበት ምንም ምክንያት የለም፣ እርግጠኛ ሆኜ ነው የምነግራችሁ። ስለዚህ በዚህ መሰረት እንድታደርጉ ተመክራችኋለሁ። ስላዳመጣችሁኝ ስለተከታተላችሁ እጅግ አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። ባባይ